ብልጽግናው መሪ አብያ አህመድ ብቻውን የቀረ ይመስላል ከተዋጊ እስከ አዋጊ አለፍ ሲልም አሉኝ የሚላቸው አመራሮች አንዳንዶች ወደ ፋኖ አልሆን ሲልም መውጫ ቀዳዳ እየፈለጉ መሰደድ ጀምረዋል በዛሬ የዝናሽ ታያቸው የቅርብ ወዳጅና ዘመር ነው የሚባልለት የጎንደር ከተማ አስተዳደር ከንቲባ አቶ ባዩ አባይ ወደ እስራኤል ሀገር መሰደዱ ተሰምተዋል ራስ አርበኛ ዘመነ ካሴ በአማራ ህዝብ ልብ ውስጥ የታተመ መሪ ነው አማራ ከዚህ ሁሉ መከራና ስቃይ የሚያላቅቀውን እውነተኛ መሪውን ወልዷልም ተባለ ይህንን በተመለከተ ትንታኔ አዘጋጅተናል ለኦሮሚያ ሚሊሻ ድጋፍ በግዳጅ ገንዘብ እንድንከፍል ተደርገናል ሲሉ አሽከርካሪዎች አቤቱታ አቀረቡ በሌላ በኩል የድሮን ጥቃትን እንደ ድንጋይ ውርዋሮች የቆጠረው ልጓሜ የብልጽግና ቡድን በሁለት ትምህርት ቤቶች ላይ ና በአንድ የፋኖ አመራር መኖሪያ ቤት ላይ የዘፈቀደ የድሮን ጥቃት ፈጽመዋል እግራቸው ወደ ጉድጓድ እየሄደ ባለበት ሰዓት ፍርት ያላደረባቸው ልበ ሙሉ ጀግና ቤተሰብ ስራ ሀብት ሁሉንም ነገር በእውነት የቀየሩ የዘመናችን ጀግና አቶ ታዲዮስ ታንቱ አገዛዙ በሚፈልገው መንገድ አንቀጽ አገላብጦ የ84 ዓመት አዛውንቱን በ ዓመት ከ ወር ጽኑ ስራትና በገንዘብ መቅጣቱ ተሰምተዋል ጤናስጠለንክ ብራንድ የቻናላችን ቤተሰቦች በያላችሁበት የዓለም ዳርቻ ሰላምታችን ድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭና ወቅታዊ መረጃዎችን ይዘን ቀርበናል እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሆኖ የብልጽግናው መሪ አብይ አህመድ አሊ ብቻውን እየቀረ ይመስላል ከተዋጊ እስከ አዋጊ አለፍ ሲልም አሉኝ የሚላቸው አመራሮች አንዳንዶች ወደ ፋኖ አልሆን ሲልም መውጫ ቀዳዳ እየፈለጉ መሰደድ ጀምረዋል በዛሬ ሁለትም የዝናሽ ታያቸው የቅር ወዳጅ ና ሰመር ነው የሚባልለት የጎንደር ከተማ አስተዳደር ከንቲባ አቶ ባዩ አባይ ወደ እስራኤል ሀገር መሰደዱ ተሰምተዋል ካንዶር በፊት ከኃላፊነት የለቀቀው የጎንደር ከተማ ከንቲባ ወደ እስራኤል ሀገር በስራ ምክንያት እንደወጣ በዛው ተሰዶ ቀርቷልኝ ስርዓቱ መንኮታኮቱ ና መበስበሱን ያዩ የብልጽግና ቀንደኛ ካድሬዎች አንድ ባንድ መክዳታቸውን ተያይዘውታል አቶ ባዩ አባይ የብልጽግና ትሁትና ታማኝ አገልጋይ የነበረ ሲሆን ከአብይ አህመድ ቀጥተኛ ትእዛዝ እየተቀበሉ ጎንደርን ቀፍድደው የያዙ ዙ በዝርፊያ የወርቅ መዳሊያ የነበራቸው ካድሬ ሲሆኑ የአቶ ባዩ አባይ ባለቤት ና የአብይ አህመድ ባለቤት ወይዘሮ ዝናሽ ታያቸው የቅርብ ወዳጅ ና ቤተሰባዊ ዝምድና የነበራቸው መሆኑም ታውቋል ይበእንዲ እንዳለም የድሮን ጥቃት እንደ ድንጋይ ውርዋሮች የቆጠረው ልጓሜ ለሹ የብልጽግና ቡድን በሁለት ትምህርት ቤቶች ላይ ና በአንድ የፋኖ አመራር መኖሪያ ቤት ላይ የዘፈቀደ የድሮን ጥቃት ፈጽመዋል የአማራን ህዝብ ለአንዴና ና ለመጨረሻ ጊዜ አጠፋዋለሁ በሚል ወደ አማራ ክልል ዘው ብሎ የገባው የብልጽግና ወንበር አስጠባቂ ሰራዊት በየብስ ያሰለፈውን ዙሀን አስጠ ተጠባቂ ኃይሉ በጀግናው የአማራ ህዝብ ተደቁሶ በማለቁ በአለም አቀፍ ለጋሽ ተቋማት በተገኘ እርዳታ ብድር ተጠቅሞ ሰዋልባ ድሮኖችን በመጠቀም የአማራን ህዝብ በመጨፍጨፍ ላይ ይገኛል ነው አመሻሽ በቀድሞ አጠራሩ ሸዋ ጠቅላይ ግዛት እዝ ተጉለት ና በልጋ አውራጃ ጆሆር ታዳጌ ከተማ በሚገኘው ጆሆር አጠቃላይ ሁለተኛ ደረጃ ትምህርት ቤት ና ከትምህርት ቤቱ አጠገብ በሚገኝ የግለሰብ ቤት ላይ በትምህርት ቤቱ በር ላይ በሚያል የእግረኛ መንገድ ላይ በተወሰደ የዘፈቀደ የድሮን ጥቃት በርካታ ሰላማዊ ዜጎች የሞትና የአካል ጉዳት ደርሶባቸዋል የበንድ እንዳለም በተመሳሳይ ቀንና ሰዓት በቀድሞ አጠራሩ ሸዋ ጠቅላይ ግዛት እዝ ተጉለትና በልጋ አውራጃ ከደብረ ብርሃን በአራት ኪሎ ሜትር ርቀት ላይ በምትገኘው ዞንዱጎር አጠቃላይ አንደኛ ደረጃ ትምህርት ቤት ላይ ና ከትምህርት ቤቱ ጋር ተያይዞ በሚገኘው ፋኖ አዝማድ ከበደ የአማራ ፋኖ ሸዋ እዝ ምክትል አደረጃጀት ዘርፍ መምሪያ ኃላፊ መኖሪያ ቤት ላይ የድሮን ጥቃት በመፈጸም መኖሪያ ቤቱ ሙሉ በሙሉ እንዲወድም ተደርገዋል ይህ የፋኖ አመራር መኖሪያ ቤት ባለፈው ሚያዜ አንድ ሁለት ሺ አስራ ስድስት በአገዛዝ ስራዊት በከፊል የተቃጠለ ሲሆን በዛሬው የድሮን ጥቃት ሙሉ ለሙሉ እንዲወድም ተደርጓል መረጃችን ሲቀጥልም ለኦሮሚያ ሚሊሻ ድጋፍ በግዳጅ ገንዘብ እንድንከፍል ተደርገናል ሲሉ አሽከርካሪዎች አቤቱታ አቀረቡ ከትራፊክ ፖሊስ ክስ ቅጣት ጋር ለኦሮሚያ ሚሊሻ መዋቅር ድጋፍ በሚል ተጨማሪ አምስት መቶ ብር በግዳጅ እንድንከፍል እየተገደድ ነው ሲሉ የተለያዩ አሽከርካሪዎች ቅሬታቸውን ተናግረዋል ከተለያዩ የሀገሪቱ ክፍል ወደ አዲስ አበባ የሚመጡ ወይም ከአዲስ አበባ ወደ ክፍለ ሀገራት የሚጓዙ የዝብ ማመላልሻ ተሽከርካሪዎች የክሱ መጠን ምን ያክል ቢሆን ለሚልሻ ጽፈት ቤት ድጋፍ በሚል ተጨማሪ አምስት ቶ ብር መክፈል ግድ እንደሆነ አስረድተዋል የከሱን ገንዘብ በሚሰጣቸው የባንክ ሂሳብ ቁጥር ካስገቡ በኋላ ያስገቡበት ደረሰኝ ይዘው የመንጃ ፍቃዳቸውን ለመውሰድ ወደ መንገድ ትራንስፖርት ጽፈት ቤት የሚያቀኑበት ወቅት ድጋሚ ለሚልሻ ድጋፍ ክፍላችሁ ተመለሱ እንባላለን ሲሉ ያከፋፈል ሂደቱን ተናግረዋል የሚልሻ ጽፈት ቤት ድጋፍ የተባለው ይኸው ክፍያ በሽንቄ ባንክ የሂዛብ ቁጥር ብቻ የሚከፈል መሆኑን የሚጠቅሱት አሽከርካሪዎቹ ክፍያውን ፈጽመው ደረሰኙን ለመንገድ ትራንስፖርት ጽፈት ቤት ሲያስረክቡ ብቻ የመንጃ ፍቃዳቸውን መውሰድ እንደሚችሉ ያውሳሉ የተባለውን ሚሊሻ ድጋፍ አምስት መቶ ብር ከፍለው ደረሰኙን ለጽፈት ቤቱ ከሰጡ በኋላ ግን ጽፈት ቤቱ ምንም አይነት የገቢ ደረሰኝ ለአሽከርካሪዎች እንደማይሰጥ ለማወቅ ተችሏል ይህንን ጉዳይ ለማስፈጸም ለአንድ ወይም ለሁለት ቀናት ከስራ ገበታቸው ውጭ እንደሚሆኑና ሂደቱን ለመጨረስ ያለው መጉላላት አሰልች እንደሆነ በብሶት ያነሳሉ በሌላ በኩል በተለያዩ አቅጣጫ ወደ አዲስ አበባ የሚያቀኑ የደረቅ ጭነት ተሽከርካሪዎች በየኬላው ላይ በሚቆም የጸጥታ ኃይሎች የኮቴ በሚል አምስት መቶ ብር ለመክፈል መገደዳቸውን ተናግረዋል አብነትም ከአማራ ክልል ተነስቶ ወደ አዲስ አበባ የሚያቀና አንድ የደረቅ ጭነት ተሽከርካሪ ያሰበበት እስኪዳር ስድስት የፍተሻ ኬላዎች ቢኖሩ ሶስት ሺህ ብር የመክፈል ግዴታ አለበት ሲሉም አብራርተዋል በሌላኛው መረጃችን እግራቸው ወደ ጉድጓድ እየሄደ ባለበት ሰዓት ፍርሃት ያላደረባቸው ልበሙሉ ጀግና ቤተሰብ ስራ ሀብት ሁሉንም ነገር በእውነት የቀየሩ የዘመናችን ጀግና አቶ ታዲዮስ ታምቱ አገዛዙ በሚፈልገው መንገድ አንቀጽ አገለባብጦ የ8 አራት አመቱን አዛውንት በስድስት አመት ከሶስት ወር ስርዓት በገንዘብ ቀጧቸዋል እንዲህ ሰው በህይወት እያሉ በመሀል አዲስ አባ የክብር ሀውልት የሚያስፈልጋቸው በርካታ መጽፍ መጻፍትና ሙዚቃዎች ሊሰራባቸው ሊጻፍባቸው ሊዘሙባቸው የሚገቡ ታላቅ ሰው ናቸው እንጀራ የአማራ ኬሚስትሪ ነው ምናልባት ከአማራ በመቀጠል እንጀራ ማዘጋጀት የጀመረችው የትግራይ ሴት ናት አማራን ከጠላችሁ የእነሱ የኬሚስትሪ ውጤት የሆነውን እንጀራን መብላት የለባችሁም በሚል ንግግራቸው በበርካቶች ዘንድ ይታወቃሉ ዛሬ ግን የቀን ጨለማ ውጧቸዋል በመላው እውነት ወዳድ ኢትዮጵያውያን ዘንድ በጉጉት የሚጠበቀው የችሎት ውሎ ዛሬ በዘግናኝ በፍርድ ፍጻሜውን አግኝተዋል የእውነት አባት የታሪክ ምሆር ጋሽታዲ ውስጥ ለአማራ በመቆም ታሪክን ለማያውቁ ታሪክ በማስተማሩ አገር የሚያጸና ትውልድ የሚገነባ ሀሳብ በመሰንዘሩ ዘር ለገበሬው ነው ብሎ በማመኑ በአገዛዙ ምስለኔዎች መዶሻ ተመቶ ተፈርዶበታል በዚህ የፍርድ አሰጣት ሂደት ላይ እጃቸው ያሉበትም የከፍተኛው ፍርድ ቤት ፕሬዝዳንት ሌሊሳ ደሳለኝ ብሔሯ ኦሮሞ ስትሆን የኦህዴድ ውሳኔ ወደ ፍርድ ቤት የወረደችው ግለሰብ ናት ፍትህ የተቀበረባት እውነት የተገነዘባት አላዋቂነት የነገሰባት አሳዛኛ ሀገርና አሳዛኙ ጊዜ ላይም እንገኛለን በሁለተኛ ደረጃ የመሀል ዳኛ ሆኖ በኒ የታሪክ ተመራማሪ ላይ ውሳኔ ሰጭ ሰው የደቡብ ተወላጅ ያገዛዙ ቀንደኛ አሽከር ሲሆን ስሙም ያቆም መኩሪያ ይባላል ከዚህ ወዳደር በአንዳ ዳኛ ጋር በመሆን የውሳኔ ተባባሪ የግራ ቀኝ ዳኞች ደግሞ አንዱ በብሔር ትግሬ ሆኖ በአማራ እርስታችን ተወስዷል አሁንም አማራ ላይ የምናወራርደው ሂሳብ አለ ብሎ የሚያምንና ማንም ይሁን ምንም በምንም በማንም ሁኔታ አማራም ይሁን ለአማራ የታገለ ጠላቴ ነው ብሎ የሚያምን ሰው ሲሆን የግራ ዳኛው ጌትነት መዴና ይባላል በመቀጠልም አራተኛው የቀኝ ዳኛና የዚህ ታሪካዊ ስህተት ተወቃሽ ነገም በህዝብ ፊት ብድሩን የሚቀበለው ብሄሩ ኦሮሞ ሆኖ ፈይሳ በዳዳ ይባላል እነዚህ ግለሰቦች የኦህዴድን ትእዛዝ ተከትለው አንቀጽ አገላብጠው በታላቁ በእውነተኛው በታሪክ ሞር ላይ ፍርድ ለመስጠትና አገዛዙን ጮቤ ለማስረገጥ በውስኪ ለማራጨት አማራና መሰሎችን ደግሞ ይኸው ሰበር ናችሁ ለማለት ሰዓታት ብቻ ሲጠባበቁ ቆይተው አማራና የአማራ ወዳጅ በተባሉ ላይ በህግ ተከልለው የአገዛዙን እርምጃ ዋና መስሪያ መሆናቸውን ያሳዩበትን የስድስት አመት ከሶስት ወራት ጽኑ ስርዓትና የገንዘብ መቀጮ ውሳኔ አሳልፈዋል የሚገልጡት የፍትህ ማስከበሪያ ሰነድ ሳይሆን የአገዛዙን የፖለቲካም አጀንዳ ነው የሚፈርዱት ባገናዘበ ህሊናቸው ና ህጉ ሳይሆን አባል በሆኑበት በፋሽስቱ ቡድን ፍላጎት ነው የ አራት አመቱ አዛውንት ጋዜጠኛ ታዲዮስ ታንቱ ላይ የኦህዴድ ብልጽግና የግፍ ና የበቀል ፍርድ ለመፍረድ ተሰባስበው የፈረዱ ህሊና ቢስ የሆድ ነገስታት ዳኞች ናቸው በሌላው መረጃችን እራስ አርበኛ ዘመነ ካሴ በአማራ ህዝብ ልብ ውስጥ የታተመ መሪ ነው አማራ ከዚህ ሁሉ መከራና ስቃይ የሚያላቅቀው እውነተኛ መሪውን ወልደዋል ለምርጫ ተብለው የሚባክን ጊዜ ወይም ጉልበት የለም ፈጣሪ ስቃይና መከራችንን አይቶ ራሱ የምንወደው መሪ ሰጥቶናል ይላሉ ምንጮቻችን ምርጫ ከፈጣሪ ነው በሁሉም አማራ ልብ ውስጥ የታተመ እውነተኛ መሪ አግንተናል ከዚህ በኋላ ይህንን መሪያችንን ሁሉም አማራ እንዳይናችን ብሌን መጠበቅ ይገባናል ሳይጣን ይህንን ሲሰማ ከመደንገጡ የተነሳ በየጫካው ስር እየዘረ እኔ ነኝ መሪያችሁ ይላል በህዝብ ልብ የተጻፈውን መሪ ንቅንቅ ማድረግ አይቻልም በዚህ መሪ የብዙዎች ልብ አንድ አሁን ትግላችን የሰይጣንን አላማ አንግበው የሚሰሩ ደም የለመዱት የባንዳ እንቁላል ቀቀይ ጋር ነው ከህዝብ ጋር ያልሆነ ትግል የተም አይደርስም ያለ ህዝብ ድጋፍ የሚደረግ ትግል የፈለግከውን ያክል በሚሊዮን ዶላር ብትንበሸበሽ የሚጠብቅህ ውርደት ብቻ ነው ይላሉ አሁን የአማራ ህዝብ ገብቶበት የሚደግፈው እንጂ ማንም በፈለገው መንገድ አይነዳውም ስለ ጎጠኝነት ብታወራም ትዋረዳለህ እንጂ አትተርፍም በአማራ ትግል ውስጥ ስለ ጎጠኝነት የሚያወራ ቀንደኛው ጠላት እንጂ የፖለቲካ መሪያችን ሊሆን አይችልም በግድ እኔ ካልመራውት ጮሬ ልበትነው ነው አይነት የዶሮ ጭንቅላት ያላችሁ ግለሰቦች በቅርብ ቀን ተዋርዳችሁ ከአማራ ህዝብ ትክሻ ላይ ትወሰዳላችሁም ይላሉ ከዚህ በኋላ የምንፈልገው አንድነት ብቻ ነው ጠላት ያለው አንድነት የማይፈልጉ ኃይሎች ውስጥ ብቻ ነው አንድ ሳይሆን ጠላትን በገንዘብ የማይተመን ሞት የማይፈረው ድምፁ ጠላትን የሚያብረከርቅ ደፋር ፖለቲካን ተንትኖ የተረዳ የሚናገረውን የሚያውቅ የሚኖር ነው አሁን ሚሊሻ ብቻ ሳይሆን ወደ ፋኖ መምጣት ያለበት ምንም ፖለቲካ በማያውቅ መሀይም የሚመሩ ፋኖችም ጥሪ መደረግ አለበት ፋኖ ስንሆን ያለማንም አስገዳጅ እንደገባን ሁሉ አሁንም ያለማንም አስገዳጅ ከተሳሳተ አካሄድ ወጥተን እውነተኛ የዝብ ድጋፍ ያለውን የፋኖ አ ደረጃጀት እንከተል ሲሉ የመረጃ ምንጮቻችን መልእክታቸውን አስተላልፈዋል ከባህር ማዶ ወደ አገኘናቸው መረጃችን ስናቀና የሰሜን ኮሪያ ጦር መጠቀምና ያለመጠቀም ጉዳይ የኛ ውሳኔ ነው ሲሉ ፕሬዚዳንት ፑቲን ተናገሩ የዩክሬኑ ፕሬዚዳንት ሞስኮ የሰሜን ኮሪያ ወታደሮች ከእሁድ ጀምሮ በጦር ግንባሮች ማሰማራት ተጀምራለች ብለዋል ሶስት የሚጠጉ የሰሜን ኮሪያ ወታደሮች በሩሲያ እንደሚገኙ የተለያዩ መረጃዎች እየወጡ ነው ፕሬዚዳንት ፑቲን የሰሜን ኮሪያ ወታደሮችን መጠቀምና ያለመጠቀም የሩሲያ ጉዳይ ነው ሲሉ በዛሬ ሁለት መናገራቸው ተሰምተዋል ዩክሬን የኔቶ ቦታ መሆን ያላት ፍላጎት እስከገፋችበት ድረስ ሞስኮ የራሷን ደህንነት ለማስጠበቅ የምትፈልገውን ማድረግ ትችላለችን ብለዋል ፕሬዚዳንቱ ፕሬዚዳንቱ ከሩሲያ መንግስት ቴሌቪዥን ጋር በነበራቸው ቆይታ ዩክሬን ከኔቶ ጋርም ሆነ ከኔቶ ውጭ ደህንነቷን እንዴት እንደምታረጋግጥ የምትወስነው ራሷ ዩክሬን በሚል ደጋግመው የሚናገሩት ምዕራቢያኑ ከሩሲያ ጋር ባለው ግንኙነት እንደ አይነት አካሄድ ከንቱ መሆኑ በተሎ ሊገነዘቡ ለሁሉም ሰው የተሻለ ይሆናል ሲሉ ተደምጠዋል ሶስት የሰሜን ኮሪያ ጦር በሩሲያ እንደሚገኝ መረጃዎችን አግንተናል ያለችው አሜሪካ በበኩሏ እውነቱ የዩክሬን ጦርነት እየተባ አስተባባሰ መሆኑን አመላካች እንደሆነ ከትናንት በስቲያ አስታውቃለች የዩክሬን ወታደሮች መረጃ አገልግሎት እንደገለጸው በሩሲያ ውስጥ የሰለጠኑ የመጀመሪያዎቹ የሰሜን ኮሪያ ጦር አባላት የዩክሬን ኃይሎች በነሐሴ ወር ጥቃት በከፈቱበት በኩርስክ ክልል ውስጥ ተሰማርተዋል የስለላ ድርጅቱ አሜሪካ ካወጣቸው የሰሜን ኮሪያ ወታደሮች ቁጥር ጋር የተለየ መረጃ ነው ያወጣው በመረጃው መሰረት በአሁኑ ወቅትም 12 ሺህ የሰሜን ኮሪያ ጦር አባላት መቶ ከፍተኛ ወታደራዊ አዛዦች እና ሶስት ጄኔራሎች በአምስት የሩሲያ ካምፖች ውስጥ የተለያዩ ስልጠናዎች እየወሰዱ ይገኛል ያለው ዩክሬን ፕሬዚዳንት ዘለንስኪ ሲሆናቸው በሀገሪቱ የስለላ ድርጅቶች መረጃ መሰረት ሩሲያ የሰሜን ኮሪያን ጦር ከመጪው እሁድና ሰኞ ጀምሮ በዩክሬን የውጊያ ግንባሮች ለማሰማራት አቅዳለች ብለዋል ፑቲን በሰኔ ወር በፒዮንግያንግ ባደረጉት ጉብኝት ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ሁለት አቀፍ ስትራቴጂካዊ አጋርነት ስምምነት ተፈራርመዋል በዚህ ስምምነት አንቀጽ አራት ላይ ከሁለቱ ሀገራት በአንደኛው የትኛውም ክልል ወይም ግዛቶች ጥቃት ከተፈጸምና ጦርነት ውስጥ ከገባ ሌላኛው ወገን በማንኛውም መንገድ ወታደራዊ እና ሌሎች ድጋፎችን እንደሚያደርግ ያስቀምጠዋል የተወደዳችሁን የተከበራችሁ የቻናላችን ቤተሰቦች ለዛሬ አዘጋጅ ያዘጋጀልናችሁ መረጃዎች እነዚህ ናቸው ቻናሉን ሰብስክራይብ ቪዲዮቻችን ላይክ ሸር በማድረግ ቤተሰብ እንድትሆኑ በአክብሮት እንደቃ